اكسرسايز 1.22 عندنا تاكي مندنا ميلو يتسدن y is equal to x square plus 4x plus 3 يتسدن يزين graph لما سرات مجمرة complete square square meter تتكمن وده نفورم دعم تعطلب graph لما سرات يزين graph مسرات سلم نيشل x plus k the whole square plus c wave زي مالكو منتعطى اللبن لازي x square plus 4x plus 3 إنن ودا complete square meter لما قير درغو x square من ماني ناكاتم إتشين x سريع اللي شوان كوفشان تقول لولت الناك فلات اللبن لازي 4x لولت الناك فل فعرات لولت الناك فل هولت نو مالت ولتن سكوير نارغو اللبن سكوير سنارغو عرات نميت كذا عرات ندمر اللبن يدمر نون ملسا ننك أنسوال اللبن مالت ما ياتو لازي عراسي نسارا زيرو نو نمال دمر المالت ودي تيام مشاچن نون بزي فور لمزاف ندمي مشن يسارا نون با كومبليت سكوير ميتد كومبليت سكوير ميتدن كذي بفي زتن نياك فلهم يتو سنة تمراشوال لازي ميكب داشو اي مسلين مالت نو بلاس ጂኑን ቁጥር 3 ራሷን እንደምራለን ማለት ነው። ከዛ በኋላ እነዚህን እንወስዳቸዋለን። እቺን እንወስዳለን ማለት ነው። ይሄን ስንወስድ እንዲመጣል x² + 4x + 4 ይመጣል ማለት ነው። ይሄን ለብቻ እንደዚህ እንወስዳለን። እዚህ ጋር እነዚህን መደመር እንችላለን። ኔጌቲቭ 4 + 3 ኔጌቲቭ 4 + 3 1 1 እናደርጋለን። ይሄ ينجو مالت دمو من مالت x plus 2 the whole square مالت 2 مالت x square plus 4x plus 4 مالت يه x plus 2 the whole square مالت نو مالت يم بنا بزو ينو ميساتن سلازي بزي ملكو ناوتو اللو مالت نو سلازي من يونال مالت نو يه مالت ينو زيگا minus 1 تكاران اللت سلازي يزي إيه كما قاكو نمالتنا y is equal to x plus 2 the whole square minus 1 كارا أكونا سلازي يزين graph سرع مالت يزين graph سرع مالتنا ومالتنا سلازي لا إليه لا تتأيك نتأيك complete square on this equation لاميلو complete هارغنو complete ويدامو quadratic equation هارغنو complete square meter تتاكمن لازي ان جرسن مالت ب using this determine the axis of symmetry symmetry orthogonal axis of the curve net symmetry እዚ ጋር እንደምናየው እዚ ጋር the whole square ውስጥ ያለው negative 2 ስለዚህ k is equal to negative 2 ላይ y ማለት ነው y ማለት ይሄን ይቀር x ማለት ነው x is equal to negative 2 ላይ symmetry ነው x is equal to negative 2 ላይ ሳይሜትሪ ወይ ደግሞ የተሰጠን ፓራቦላ ኔጌቲቭ 3 ኔጌቲቭ 2 ላይ ነው ማለት ነው ግራ እኩል ቤት የሚከፈለው ፓራቦላ ስለዚህ x is equal to ኔጌቲቭ 2 ሳይሜትሪ ማለት የተሰጠን ግራፍ ሁለት እኩል ቦታ የሚከፍልልን ሲታጠፍ እኩል የሚመጣ ማለት ስለዚህ x is equal to ኔጌቲቭ 2 ላይ ሳይሜትሪ ለተባለ ኦርቶጎናል አክሲሱ ደግሞ y is equal to ስንት ነው 1 ማለት ኔጌቲቭ 1 ኔጌቲቭ 1 ላይ ነው ማለት ነው ስለዚህ ሺፍት የሚያደርገው ወዴት ነው ወደ ታች ከማ y is equal to x square ግራፍ ጋራ ኒውናል ወደ ታች ሺፍት ያደርጋል ማለት ነው በኔጌቲቭ 1 ስለዚህ እዚ ኔጌቲቭ 1 ወደ ታች ሺፍት የሚያደርገው ወይ ደግሞ ኦርቶጎናል አክሲስ ኦፍ ዘ ካርቭ ነው ማለት ነው ስለዚህ b ለb መልሳችን እዚህ ብለን እንመለሳለን እኛ ሲላይ ለተሰጠን ጥያቄ ደግሞ ሲላይ ለተሰጠን ጥያቄ ይሄንን አጥፋና ስለዚህ መጀመሪያ ኢኩዌሽኑን ያወጣነውን እንጻፍ x + 2 ዘ ሆል ስኩዌር - 1 ያገኘነው ማለት ነው ስለዚህ ይሄን አግኝተናል ይሄንና ቢን ሰራን c find the point on x and y axis where the curve crosses them.
ኤ ወይና ኤክስ የሚያቋርጥበት ቦታ ነው የተጠየቅነው። ዋይ ኢዝ ኢኳል ቱ ኤክስ ፕላስ ቱ ፕላስ ዋን። እዚጋ ዘ ሆል ስኩዌር አለ። የዋይ የሚያቋርጥበትን ለማግኘት ለኤክስ ዜሮ እንሰጣለን ማለት ነው። ስለዚህ ዋይ ኢዝ ኢኳል ቱ እዚጋ ዜሮ ስንጠቃ ዜሮ ፕላስ ቱ ቱ ነው። ቱ ስኩዌር ሲሆን አራት ነው። ስንት ላይ ያቋርጣል? አምስት ላይ ያቋርጣል ማለት ነው። ምክንያቱም አራት ይሆናል። አራት ሲደመር እንደ አምስት። ስለዚህ ዋይ ኢንተርሴፕት ዋይ ኢንተርሴፕት ስንት ላይ ይሆናል ማለት ነው? ዜሮ እና አምስት ላይ ማለት ነው። ዜሮ እና አምስት ላይ ይሆናል። ኤክስ ኢንተርሴፕት ደግሞ ኤክስ ኢንተርሴፕትን ለማግኘት ለዋይ ዜሮ መስጠን ነው። ስለዚህ ዜሮ ሰጠን እንሞክራለን። ኤክስ ፕላስ ቱ ዘ ሆል ስኩዌር ፕላስ ዋን ኢዝ ኢኳል ቱ ለዋይ ዜሮ እንሰጣለን። ዜሮ ዜን ይሄ ኤክስ ፕላስ ቱ ዘ ሆል ስኩዌር ኢዝ ኢኳል ቱ እቺ አንዱ ልዛ ስትሄድ ኔጌቲቭ ዋን ነው የምትሆን። እቺን ስኩዌር ለማጥፋት እቺን ራዲካል ውስጥ ማስገባት አለብን። ስለዚህ ኤክስ ፕላስ ቱ ይቀራል እዚህ ጋር ስኩዌር ሩት ኦፍ ኔጌቲቭ ዋን ይሆንብናል። ስኩዌር ሩት ኦፍ ኔጌቲቭ ዋን ሆነ ማለት ደግሞ ኔጌቲቭ ቁጥር ምን አይወጣም? ራዲካል ውስጥ ወይ ከስኩዌር ሩት ውስጥ አይወጣም። ስለዚህ ኖ ኤክስ ኢንተርሴፕት ማለት ነው። ኖ ኤክስ ኢንተርሴፕት፣ ስለዚህ ኤክስን አያቋርጥም ማለት ነው። ስለዚህ ይህንን ኢንፎርሜሽን አግኝተናል። አሁን የሚቀረን ምንድን ነው? ቨርቴክሱን ማግኘት ነው፣ ግራፉን ለመስራት። ቨርቴክሱን ለማግኘት ደግሞ ምንድን ነው የምንጠቀመው? የኬ እና የሲን ቫሊዩ ነው። የኬ ቨርቴክሱን ለማግኘት ቨርቴክስ ኢዝ ኢኳል ቱ ኔጌቲቭ ኬ ኤንድ ሲን ያል ነው አደለ? እዚህ ጋ ኬ ስንት ነው? ሁለት ኔጌቲቭ ስናደርገው እዚህ ጋ ኔጌቲቭ ቱ እና ሲ ስንት ነው? ሲ ደግሞ ኔጌቲቭ ዋን ሲ። ስለዚህ ሁለቱም ኔጌቲቭ ውስጥ ናቸው ማለት ነው። እዚህ ጋ ቅድም ኤክስ ኢንተርሴፕት እና ዋይ ኢንተርሴፕቱን ስንሰራ ተሳስተናል። ዋይ ኢዝ ኢኳል ቱ የተሰጠን ኤክስ ፕላስ ቱ ነው። ዘ ሆል ስኩዌር ማይነስ ዋን ያገኘ ነው ማለት ነው። ስለዚህ ኤክስ ኢንተርሴፕትን ለማግኘት ምንድን ነው ምና ዋይ ኢንተርሴፕትን ለማግኘት ለኤክስ ዜሮ መስጠት ያለብን። ስለዚህ ኤክስ ዜሮ ስንሰጥ ሁለት ይሆናል። ሁለት ስኩዌር ሲሆን አራት ነው። አራት ሲቀነስ አንድ ሶስት። ስለዚህ የዋይ ኢንተርሴፕት ስንት ላይ ይሆናል? ዜሮ እና ሶስት ላይ። ኤክስ ኢንተርሴፕትን ለማግኘት ደግሞ ኤክስ ፕላስ ቱ ዘ ሆል ስኩዌር ማይነስ ዋን ለዋይ ዜሮ ስንሰጥ ኢዝ ኢኳል ቱ ዜሮ እንላለን። ዜን ኤክስ ፕላስ ቱ ዘ ሆል ስኩዌር ኢዝ ኢኳል ቱ ዋን። ይችን ለማጥፋት ይችን ራዲካል ውስጥ መጨመር አለብን። ስለዚህ ኤክስ ፕላስ ቱ ኢዝ ኢኳል ቱ ስኩዌር ሩት ኦፍ ዋን ማለት ነው። ስኩዌር ሩት ኦፍ ዋን ማለት ዋን ነው አይደለ? ስለዚህ ኤክስ ፕላስ ቱ ኢዝ ኢኳል ቱ ፕላስ ኦር ማይነስ ስንት ሆኖ ይወጣል? አንድ ሆኖ ይወጣል። ስለዚህ የኤክስ ቫሊዩ ሁለት ነው ማለት ነው የሚሆነው። አንደኛው ኤክስ ኢዝ ኢኳል ቱ ኔጌቲቭ ዋን፣ አንደኛው ደግሞ ኤክስ ፕላስ ቱ ኢዝ ኢኳል ቱ ፖዘቲቭ ዋን ማለት ነው። ዜን ኤክስ ኢዝ ኢኳል ቱ ሁለት ወደዛ ሄዳ ተዚህ ላይ ሲቀነስ ሁለት ሲቀነስ ኔጌቲቭ አንድ ሲቀነስ ሁለት ኔጌቲቭ ስሪ። ይሄኛውስ ሁለት ወደዛ ስትሄድ ኤክስ ኢዝ ኢኳል ቱ ኔጌቲቭ ዋን። ስለዚህ ኤክስ ኢንተርሴፕት ቅድም የለውም ያልነው አለው ማለት ነው። ስንትና ስንት ላይ ኤክስ ኢንተርሴፕቱ ስንትና ስንት ነው? አንደኛው ኔጌቲቭ ስሪ እና ለዋይ ዜሮ ሰጠን ማለት ነው። ሁለተኛው ደግሞ ኔጌቲቭ ዋን እና ለዋይ ዜሮ ሰጠን። ስለዚህ ዋይ ኢንተርሴፕታቸውን እንደዚህ የኤክስ እና የዋይን በዚህ መልኩ ማግኘት እንችላለን ማለት ነው። ቀጥታ ዲሌ ያለውን ጥያቄ እንሰራለን። ዲሌ ምንድን ነው? ግራፉን ስሩ ነው የሚለን። ስለዚህ ግራፉን ለመስራት በቀላሉ ቨርቴክሱን አግኝተናል፣ ኤክስ ኢንተርሴፕት አግኝተናል፣ ዋይ ኢንተርሴፕት አግኝተናል። ስለዚህ በእነሱ ተጠቅመን መስራት ነው ማለት ነው። ትንሽ ከፍ እናድርገው እና እዚህ ጋር የኤክስ ቫሊዩ እያለ ነው የሚሄደው። ዋን ቱ ስሪ ፎር ፋይቭ እያለ ይሄዳል። በዚህ በኩል አሁንም የኤክስ ቫሊዩ ኔጌቲቭ ዋን ኔጌቲቭ ቱ ኔጌቲቭ ስሪ ኔጌቲቭ ፎር እያለ ይሄዳል። በዚህ በኩል የዋይ ቫሊዩ ምን እያለ ይሄዳል? ዋን ቱ
ስሪ ፎር እያለ ይሄዳል። በዚህ በኩልም የዋይ ቫሉ ኔጌቲቭ ፓርቱ ዋን ኔጌቲቭ ዋን ኔጌቲቭ ቱ ኔጌቲቭ ስሪ እያለ ይሄዳል ማለት ነው። ከዛ መጀመሪያ የምንሰራው ቨርቴክሳችን ነው። ቨርቴክስ ምን አግኝተናል? ኔጌቲቭ ቱ እና ኔጌቲቭ ዋን፣ ኔጌቲቭ ቱ ኔጌቲቭ ቱ እንደ ዋን እዚህ ጋር ማለት ነው። ይሄ እዚች ጋር ሁለቱ የሚገናኙበት ቨርቴክሱ እዚህ ጋር ይሆናል ማለት ነው። ቨርቴክሱ እዚህ ጋር ይሆናል። ዋይ ኢንተርሴፕት ስንት ላይ አለን? ዋይ ኢንተርሴፕት 0 እና 3 ላይ እዚህ ጋር ማለት ነው። ዋይ ኢንተርሴፕት እዚህ ጋር ይሆናል። ኤክስ ኢንተርሴፕት ደግሞ ኔጌቲቭ 3 አንደኛው ኔጌቲቭ 3 ላይ፣ ሁለተኛው ደግሞ ኔጌቲቭ 1 ላይ እዚህ ጋር። ስለዚህ ግራፋችን የሚሆነው ፓራቦላው እንዲመጣል እንዲመጣል እዚህ ጋር 3 ላይ ያቋርጣል፣ ግን እንዲህ ብሎ ይሄም ይሄዳል ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን ማለት ነው። ለአንደኛ ጥያቄ መልሳችን ይሄን ይሆናል ማለት ነው። ቀጥለን ሁለተኛ ጥያቄ እንሰራለን። ስኬች ቾዝ ዘ ፎሎዊንግ ኳድራቲክ ፋንክሽን። ይህንን ኮምፕሊት ስኩዌር ሜትድ ካልሰራን ማግኘት አንችልም። ስለዚህ የኤን ለምሳሌ የኤን ዋይ ኢዝ ኢኳል ቱ ኤክስ ስኩዌር ፕላስ ቱ ኤክስ ፕላስ ዋን የተሰጠን፣ ይህንም ኳድራቲክ በኮምፕሌት ስኩዌር ሜትር ተጠቅመን መጀመሪያ ወዴት ፎርማት መቀየር አለብን? ዋይ ኢዝ ኢኳል ቱ ኤክስ ፕላስ ኬ ዘ ሆል ስኩዌር ፕላስ ወር ደግሞ ማይነስ ዋን እናደርጋለን ማለት ነው። ስለዚህ በሱ መልኩ ለመቀየር ኤክስ ስኩዌር ፕላስ ቱ ኤክስ ፕላስ ዋን የተሰጠን ግን ምን እናደርጋለን? ኤክስ ስኩዌር ፕላስ ቱ ኤክስ ግን ሁለትን ለሁለት እናካፍላለን፣ ወይም ደግሞ ኤክስ ስር ያለውን ኮፊሽን ሁሌ ለሁለት አስካፍለን ስኩዌር እናደርገዋለን ማለት። ስኩዌር ስናደርገው ሁለትን ለሁለት አንድ ነው። አንድ ስኩዌር ሲሆን አንድ ነው። አንድ ደመርን አንድ እንቀንሳለን ማለት ነው። ማለት ፕላስ ከዛ ይችኛዋን አለችን ፕላስ ዋን እነዚህን እንወስዳቸዋለን። ኤክስ ስኩዌር ፕላስ ቱ ኤክስ ፕላስ ዋን እዚህ ጋር ማይነስ ዋን ፕላስ ዋን ዜሮ ነው አይደል? ስለዚህ ዜሮ። ስለዚህ ምን ይሆናል ማለት ነው? ይሄ ኤክስ ስኩዌር ፕላስ ቱ ኤክስ ፕላስ ዋን ማለት ከማን ጋር እኩል ነው? ኤክስ ፕላስ ዋን ዘሆል ስኩዌር ጋር እኩል ነው ማለት ነው። ስለዚህ እዚህ ጋር ፕላስ ዜሮ ነው ማለት ነው። ስለዚህ የማን ሰራ ማለት ኤክስ ፕላስ ዋን ግራፍን ዘሆል ስኩዌር ግራፍን መስራት ማለት ነው። ይሄ ደግሞ ከዚህ በፊት ያየነው ኤክስ ማይነስ ኬ ዘሆል ስኩዌር ከሚለው ጋር አንድ አይነት ይሆናል። ስለዚህ ግራፍ ለመስራት ወሳኙ የመጀመሪያው ነገር ምንድን ነው? ቨርቴክስ ነው ብለናል። ቨርቴክስ እዚህ ጋር ፕላስ ዜሮ ነው አይደለ? ቨርቴክስ ምን ብለናል? ቨርቴክስ ቨርቴክስ ለማግኘት ቢ ኔጌቲቭ ኬ እና ሲ ነው አይደለ ያለው። አሁን ቨርቴክስ ኬያችን ስንት ነች? ፖዘቲቭ ዋን። እዚህ ጋር ኔጌቲቭ አለ፣ ኔጌቲቭ ዋን እንደ ሲ ዜሮ ነዋል። ስለዚህ ኔጌቲቭ ዋን እና ዜሮ ላይ ማለት ነው ቨርቴክሱ። ከዛን ዋይ ኢንተርሴፕት እና ኤክስ ኢንተርሴፕት ነው ማግኘት የሚጠበቅብን። ዋይ ኢዝ ኢኳል ቱ ይሄ ነው። ስለዚህ ዋይ ኢንተርሴፕት ለማግኘት ለኤክስ ስንት መስጠት ነው? ለኤክስ ዜሮ መስጠት ነው። ለኤክስ ዜሮ መስጠት ነው። ዜሮ ፕላስ ዋን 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 ስኩዌር ሲሆን ዋን። ስለዚህ ዋይ ኢንተርሴፕታችን ምን ይሆናል ማለት ነው? ዋይ ኢንተርሴፕት ስንት ይሆናል ማለት ነው? ዋይ ኢንተርሴፕት ኢንተርሴፕት ኢዝ ኢኳል ቱ ዜሮ ዋይ ኢንተርሴፕት ዜሮ እና ዋን ማለት ነው ዋን ላይ። ኤክስ ኢንተርሴፕት ለማግኘት ደግሞ ለዋይ ዜሮ መስጠት ነው። ስለዚህ ዋይ ኢዝ ኢኳል ቱ የተሰጠን ኤክስ ፕላስ ዋን ዘሆል ስኩዌር ፕላስ ዜሮ ነው። ግን ለዋይ ዜሮ ስሰጥ እዚህ ጋር ምን ይሆናል? ኤክስ ፕላስ ዋን ዘሆል ስኩዌር ፕላስ ዜሮ ኢዝ ኢኳል ቱ ዜሮ ማለት ነው። ለዋይ ዜሮ ስሰጥ ግን ኤክስ ፕላስ ዋን ዘሆል ስኩዌር ኢዝ ኢኳል ቱ ዜሮ ግን ኤክስ ፕላስ ዋን ኢዝ ኢኳል ቱ ዜሮ ነው። ስለዚህ ኤክስ ኢዝ ኢኳል ቱ ኔጌቲቭ ዋን ላይ ያቋርጣል ማለት ነው። ስለዚህ ኤክስ ኢንተርሴፕት ስንት ላይ ማለት ነው? ኤክስ ኢንተርሴፕትም ስንት ላይ? ኔጌቲቭ ዋን እና ዜሮ ላይ ቨርቴክሱ ማለት ነው። ራሱ ቨርቴክሱ ራሱ ነው። ስለዚህ ሁሉንም አገኘን። ይህንን ካገኘን በኋላ ግራፋችን ለመስራት በጣም ቀላል ነው ማለት ነው። ሺፍት እንዴት ያደርጋል?
ወደ ፖዚቲቭ ነው ወደ ኔጌቲቭ ነው ሺፍት የሚያደርገው። እዚህ ጋር ቨርቴክሱ ላይ እንደምናየው ወደ ኔጌቲቭ ነው። ስለዚህ ይሄ ኤክስ ዋይ ፕሌን ነው ብለን እናስብ። ግን በዚህ ጋር ይሄ እንደዚህ ያለን ይሄ እንደ ያለን ዜን እዚህ ጋር የኤክስ ቫሉ 1 ቱ ስሪ ፎር እያል ይሄዳል። በዚህ ጋር ደግሞ ኔጌቲቭ 1 ኔጌቲቭ 2 ኔጌቲቭ 3 በዚህ ጋር የዋይ ቫሉ 1 ቱ ስሪ ፎር እያል ይሄዳል። በዚህ ጋር ደግሞ ኔጌቲቭ 1 ኔጌቲቭ 2 ኔጌቲቭ 3 ኔጌቲቭ 4 እያል ይሄዳል። እዚህ ጋር እንደምናየው መጀመሪያ ማየት ያለብን ቨርቴክሱ ነው። ቨርቴክሱ ስንትና ስንት ላይ ያለን? እዚህ ላይ ዜሮ ኔጌቲቭ 1 እና ዜሮ ነው። ኤክስ ኢንተርሴፕትም የሚነካበት ማለት ነው። እዚህ ጋር ነው አቁርጠውም የሚነካው። የዋይ ኢንተርሴፕት ደግሞ ስንት ላይ ነው አለን? አለ አይደል? ስለዚህ እዚህ ጋር እቺ ኤክስ ኢዝ ኢኳል ቱ ኔጌቲቭ ኬ። ኤክስ ኢዝ ኢኳል ቱ ስንት ሆነ ማለት ነው? ኬ ስንት ነው? ዋን ነች። ኔጌቲቭ ስናደርገው ኔጌቲቭ ዋን። ስለዚህ እቺ ሳይሜትሪ ነች ማለት ነው። ስለዚህ ይሄ እንዲህ ይሄዳል። ይሄ ማለት እኩል ቤት ከፍሎታል ማለት ነው። ሲሄድ እንዲህ ይሆናል ማለት ነው ግራፋችን። እቺ በአንድ ላይ ነው የምትቆርጠው። እንደዚህ ሰርተን ማስቀመጥ እንችላለን ማለት ነው። ወደ የሚቀጥለው እንሄዳለን። ወደ ቢ ቢ ላይም የተሰጠን በተመሳሳይ ሁኔታ ነው የምንሰራው። ዋይ ኢዝ ኢኳል ቱ ኤክስ ስኩዌር ማይነስ ሲክስ ኤክስ ፕላስ ፋይፍ ነው። ይሄ ኤክስ ስኩዌር መጀመሪያ ወደዚህ ፎርማት ማምጣት አለብን። ዋይ ኢዝ ኢኳል ቱ ኤክስ ፕላስ ኬ ዘ ሆል ስኩዌር ፕላስ ሲ ወይም ኤም በሚለው ፎርማት ከጻፍን በኋላ ግራፉን ለመስራት በጣም ቀላል ነው ማለት ነው። ኤክስ ስኩዌር ማይነስ ሲክስ ኤክስ ሲክስ እዚህ ጋር ኤክስ ስር ያለችው ኮፊሸንት ስድስት ነች። ስድስትን ለሁለት እናካፍላለን። ስንት ነው? ሶስት ነው። ሶስት ስኩዌር ሲሆን ዘጠኝ። ስለዚህ ሲደመር ዘጠኝ። ስለዚህ ኮምፕሌቲንግ ስኩዌር ሜትር ማለት ምን ማለት ነው? ኤክስ ስር ያለችዋን ኮፊሸንት ለሁለት አካፍለን ስኩዌር አድርገን መደመር፣ ከዛ ደግመን ራሱን መቀነስ ማለት ነው። ስለዚህ ዜሮ ነው የደመርነው ማለት ነው። ቁጥር ላይ ደግሞ ዜሮ መደመር ምንም ለውጥ አያመጣም። ስለዚህ እዛ ነው ዝም ብለን የምንሰራው። ይሄ ማለት እቺኛዋን ብቻ እንወስዳለን። እቺኛዋ ማለት ኤክስ ማይነስ ስሪ ዘሆል ስኩዌር ማለት ነው። ማይነስ ናይን ፕላስ ፋይቭ ማለት ደግሞ ማይነስ ፎር ማለት ነው። ስለዚህ ይሄ ማለት ይሄ ማለት ነው። ይህንን ስኩዌር አድርገን አራት ብንቀንስለት ራሱን ነው የሚመጣው ማለት ነው። ስለዚህ ይህንን በዚህ ፎርማት ጻፍ ነው ማለት ነው። ኤክስ ማይነስ ስሪ ዘሆል ስኩዌር ማይነስ ፎር ማለት ነው። ይህን ካደረግን በኋላ ምን እንፈልጋለን? ግራፉን ለመስራት መጀመሪያ መፈለግ ያለብን ቨርቴክሱን፣ እንዲሁም ቨርቴክሱን እና ኤክስ እና ዋይ ኢንተርሴፕቶቹን እንፈልጋለን። ስለዚህ ዋይ ኢዝ ኢኳል ቱ ኤክስ ማይነስ ስሪ ማይነስ ፎር። እንደዚህ ከተሰጠ ቨርቴክስ ለማግኘት ምንድን ነው የምናደርገው? ቨርቴክሱ የዚህ ምን ብለናል? ኔጌቲቭ ኬ እና ሲ ነው አለ ያለው። ስለዚህ እዚህ ጋር እንደምናየው ኬ ስንት ነች? ኔጌቲቭ ስሪ። ኔጌቲቭ ስሪ ታይምስ እዚህ ጋር ኔጌቲቭ አለ ስሪ ነው የሚሆነው። ስሪ እና ሲ ኔጌቲቭ ፎር ላይ፣ ስሪ እና ኔጌቲቭ ፎር ላይ ቨርቴክሱ። ከዛ ደግሞ ዋይ ኢንተርሴፕት እንፈልጋለን። ዋይ ኢንተርሴፕት ለማግኘት ለኤክስ ዜሮ መስጠት ነው። እዚህ ጋር ዘሆል ስኩዌር አለን። ለኤክስ ዜሮ ስንሰጥ ዜሮ ማይነስ ስሪ ኔጌቲቭ ስሪ፣ ኔጌቲቭ ስሪ ስኩዌር ስናደርገው ዘጠኝ። ዘጠኝ ሲቀነስ ይቻ አራት አምስት ማለት ነው። ስለዚህ ዜሮ እና አምስት ዋይ ኢንተርሴፕት አገኘም ማለት ነው። ኤክስ ኢንተርሴፕት ለማግኘት ደግሞ ለዋይ ነው ዜሮ የምንሰጠው። ኤክስ ማይነስ ስሪ ዘሆል ስኩዌር ማይነስ ፎር ነው። ለዋይ ዜሮ ስንሰጥ ምንድን ነው የምናገኘው? ኤክስ ማይነስ ስሪ ዘሆል ስኩዌር ማይነስ ፎር ኢዝ ኢኳል ቱ ለዋይ ዜሮ ሰጠን ከዜሮ እንላለን። ግን ኤክስ ማይነስ ስሪ ዘ ሆል ስኩዌር ኢዝ ኢኳል ቱ አራት ወደዛ መውሰድ እንችላለን። ኢዝ ኢኳል ቱ ፎር ግን ኤክስ ማይነስ ስሪ ይችን ለማጥፋት ይህን ራዲካል ውስጥ መክተት እንችላለን። ስለዚህ ኤክስ ማይነስ ስሪ ኢዝ ኢኳል ቱ ስኩዌር ቱ ፎር ፕላስ ኦር ማይነስ ነው። ግን እዚህ ጋር ግን እዚህ ጋር ኤክስ ማይነስ ስሪ ኢዝ ኢኳል ቱ ይሄ አራት ከስኩዌር ቱ ሲወጣ ፕላስ ኦር ማይነስ ቱ ነው የሚሆነው። ስለዚህ አንደኛው ማይነስ ቱ ነው ኤክስ ቫሊዩ፣ አንደኛው ደግሞ ኤክስ
ማይነስ 3 ኢዝ ኢኳል ቱ 2 ማለት ነው። ግን እቺን 3 ወደዚህ አምጥተን እዚህ ጋር ስንደምራት ስንት ይሆናል? x ኢዝ ኢኳል ቱ ኔጌቲቭ 2 ፕላስ 3 1 ይሆናል ማለት ነው። ይሄ አንደኛው ቨርቴክስ ነው። x ኢዝ ኢኳል ቱ የኛውን 3 ወደዛ ውስጥ ስንደምር 5። ስለዚህ x ኢንተርሴፕት ማማ ሆነ ማለት ነው። አንደኛው 1 እና 0 ነው። ሁለተኛው ደግሞ 5 እና 0 ላይ ያቋርጣል ማለት ነው። ስለዚህ x ኢንተርሴፕትን y ኢንተርሴፕትን እንዲሁም ቨርቴክሱን ስላገኘን ለመስራት በጣም ቀላል ነው፣ የዚህን ግራፍ ወይ ደግሞ የዚህን ማለት ነው። ስለዚህ ግራፉን ለመስራት x y ፕሌን መጀመሪያ ቀጥታ እንሰራለን። እንደዚህ እንደዚህ ከሳለን በኋላ ምንድን ነው የምናደርገው? የኤክስ ቫሊዩ በዚህ በኩል እንደዚህ ይቀጥላል። ምን እያለ 1 2 3 4 5 እያለ ይቀጥላል። በዚህ በኩል ደግሞ የዋይ ቫሊዩ 1 2 3 4 5 6 7 እያለ ይቀጥላል። በዚህ በኩል የኤክስ ቫሊዩ ኔጌቲቭ 1 ኔጌቲቭ 2 ኔጌቲቭ 3 ኔጌቲቭ 4 በዚህ በኩል የዋይ ቫሊዩ ኔጌቲቭ 1 ኔጌቲቭ 2 ኔጌቲቭ 3 ኔጌቲቭ 4 እያለ ይቀጥላል። እዚህ ጋር መጀመሪያ መስራት ያለብን ቨርቴክስ ነው ብያለሁ። ቨርቴክሳችን ያገኘነው ይሄ ነው አይደለ? ስንትና ስንት? 3 እና ኔጌቲቭ 4 ላይ ማለት ነው። 3 እና ኔጌቲቭ 4 ይቀጥላል። 3 እና ኔጌቲቭ 4 ይባይ ኔጌቲቭ 4 እዚህ ጋር ማለት ነው። ኔጌቲቭ 4 እና 3 በሁለቱም እንደዚህ ሁለቱም የሚገናኙበት ቦታ እዚህ ጋር። ስለዚህ ቨርቴክሳችን ስንት እና ስንት ላይ ሆነ ማለት ነው? ኔጌቲቭ ፖዚቲቭ 3 እና ኔጌቲቭ 4 ላይ። ስለዚህ እዚህ ጋር ይሆናል። ቀጥለን ዋይ ኢንተርሴፕትን ነው የምናገኘው። ዋይ ኢንተርሴፕት 0 እና 5 ላይ። ስለዚህ 0 እና 5 ላይ አምስት እዚህ ጋር ነች። ስለዚህ እዚህ ላይ ያቋርጣል አምስት ላይ። ኤክስ ኢንተርሴፕት ደግሞ ስንትና ስንት ነው? አንድ እና ዜሮ አንደኛው ዋን ኤንደች ኔት ዋን አይደል? አንዱ እዚህ ጋር ያቋርጣል። ሁለተኛው ደግሞ ሁለተኛው ፓራቦላ አምስት ላይ እዚህ አካባቢ ላይ ማለት ነው። እዚህ አካባቢ ላይ እዚህ አካባቢ ያቋርጣል። ስለዚህ መጀመሪያ እንዲህ እንመጣለን፣ እንዲህ እንመጣለን፣ እንዲህ እንመጣለን፣ እንዲህ ይሄዳል ማለት ነው። በዚህ ጋር ቦታ ስላልበቃን ይቀጥላል። በዚህ ጋር ያው እንደዚህ አቋርጦ ይሄዳል። ስለዚህ ለቢ ግራፋችን በዚህ መልኩ መስራት እንችላለን ማለት ነው። ወደ ሲ እናልፋለን። ሲ ላይ ለተጠየቅነው ጥያቄ በኮምፕሌት ስኩዌር ሜትር ተጠቅመን ነው የምንሰራው። ኤክስ ስኩዌር ፕላስ 2ኤክስ ፕላስ 5 ማለት ነው። ይህንንም ልክ እንደ ቅድም እንዳልኳችሁ ዋይ ኢዝ ኢኳል ቱ ኤ ኢንቱ ኤክስ ፕላስ ኬ ዘ ሆል ስኩዌር ፕላስ ሲ አድርገን ማምጣት አለብን። እንደዛ ለማለት ኮምፕሊት ስኩዌር ሜትር ነው የምንጠቀመው። ስለዚህ ኤክስ ስኩዌር ፕላስ ምን እናደርጋለን አልኳቸው፣ ኤክስ ስር ያለችዋን ኮፍሸንት ለሁለት እናካፍላለን። ከዛ በኋላ ስኩዌር አድርገን መደመር፣ ሁለት ለሁለት ስናካፍል አንድ ነው፣ ስኩዌር ስናደርገው አንድ ነው። ሲደመራን የደመርነው መልሰን እንቀንሰዋለን። ከዛችን የተሰጠችንና አምስት ሲደመር አምስት እንላለን። ከዛ በኋላ እነዚህን እንወስዳቸዋለን። ይሄ ማለት ምን ማለት ነው? ኤክስ ፕላስ ዋን ዘሆል ስኩዌር ማለት አደለ? ኤክስ ስኩዌር ፕላስ ቱ ኤክስ ፕላስ ዋን ማለት ይህን ስኩዌር ብናደርገው ይህን ይሰጠናል። ከዚህ ወደዚህ ያለውን ከዛ በኋላ እነዚህን እንደምራለን። ኔጌቲቭ ዋን ፕላስ ፋይቭ ፕላስ ፎር ይሆናል ማለት ነው። ስለዚህ ከዚህ ጋር ማግኘት እንችላለን፣ ቨርቴክስ ማግኘት እንችላለን። ዋይ ኢዝ ኢኳል ቱ ይሄን ሆነ ማለት ነው። ስለዚህ ቨርቴክሱን ለማግኘት ምንድን ነው የምናደርገው ነው ያሉ ኔጌቲቭ ኬ እንደ ሲ ነው የምንለው። እዚህ ጋር ያችን ስንት ነው? ዋን አይደለ? እዚህ ጋር ኔጌቲቭ አለ። ኔጌቲቭ ዋን ኮማ ሲ አራት ነው። አራት እንደነበር እንደዚህ ይሆናል። ስለዚህ ኔጌቲቭ ዋን እና ፎር ላይ ቨርቴክስ ይሆናል ማለት ነው። ዋይ ኢንተርሴፕት ለማግኘት ደግሞ ለኤክስ ዜሮ መስጠት ነው ብለናል። ስለዚህ የዋይ ኢንተርሴፕት ምን ይሆናል? ዜሮ ስንሰጥ እዚ ዜሮ ስንጠካ ዜሮ ፕላስ ዋን ዋን ነው። ዋን ስኩዌር ሲሆን አራት ነው። አራት ሶሪ አንድ ስኩዌር ሲሆን ለአንድ ነው። አንድ ሲደመር አራት አምስት። አሁንም የዋይ ኢንተርሴፕት ስንት ላይ ነው የሚያቋርጠው ማለት ነው?
0 እና 5 ላይ ማለት ነው። y intercept 0 እና 5 ላይ ሆነል። አሁን የሚቀረን x intercept ነው። x intercept ለማግኘት ምንድነው ምናረው? y is equal to x plus 1 the whole square plus 4 is equal to 0 ነው። ለy 0 ስንሰጥ ማለት ነው። ግን ይሄ ማለት x plus 1 the whole square is equal to 4 እንደዚህ ስትል ኔጌቲቭ 4 ነው የምትሆነው ማለት ነው። ከዛ ይቺን ለማጥፋት ይህን ራዲካሉስ መተካት አለብን። x plus 1 is equal to square root of ስንት? square root of ኔጌቲቭ 4 ኔጌቲቭ 4 ወይ ደግሞ ኔጌቲቭ ቁጥር ምን ውስጥ አይገባም? ስኩዌር ሩት ውስጥ አይገባም። ስኩዌር ሩት ውስጥ ስለማይገባ ምን የለውም ማለት ነው? ኤክስ ኢንተርሴፕት የለውም። ስለዚህ ኖ ኤክስ ኢንተርሴፕት ነው ማለት ነው። ኖ ኤክስ ኢንተርሴፕት የለውም። ከዛ ቀጥታ ግራፉን ነው የምንሰራው ማለት ነው። እንዲህ ካረግን በኋላ የኤክስ ቫሉ በዚህ ጋር አንድ ሁለት ሶስት አራት አምስት እያለ ይሄዳል። በዚህ ጋር የዋይ ቫሊዩ አንድ ሁለት ሶስት አራት አምስት ስድስት እያለ እንደዚህ ይሄዳል። በዚህ ጋር የዋይ ቫሊዩ ኔጌቲቭ ዋን ኔጌቲቭ ቱ ኔጌቲቭ ስሪ ኔጌቲቭ ፎር እያለ ይሄዳል። በዚህ ጋር የዋይ ቫሊዩ ኔጌቲቭ ዋን ኔጌቲቭ ቱ ኔጌቲቭ ስሪ ኔጌቲቭ ፎር ኔጌቲቭ ፋይቭ እያለ ይሄዳል ማለት ነው። ከዛን መጀመሪያ ማግኘት አለብን ያለው ምንድን ነው? ቨርቴክስ ነው። ቨርቴክሱን ስንታገኘን ይኸው ኔጌቲቭ ዋን እና ፎር ኔጌቲቭ ዋን እና ፎር ፎር ማለት ይቀ ነው እዚህ ጋር ማለት ነው። ስለዚህ ይሄ ቨርቴክሱ ነው ማለት ነው። ኢንተርሴፕት ደግሞ ስንት ላይ ነው አለን? አምስት ላይ። እዚህ ጋር ሳይሜትሪዋ ማነች? እዚህ ጋር አሁን ሳይሜትሪ ይሄ ላይ ማለት ነው ሳይሜትሪው ኤክስ ኢዝ ኢኳል ቱ ኔጌቲቭ ዋን ላይ ማለት ነው። ስለዚህ ኔጌቲቭ ዋን ምንድነች ማለት ነው? ምንድነው ማለት ነው? ኤክስ ኢዝ ኢኳል ቱ ኔጌቲቭ ዋን ሳይሜትሪ ወይ ደግሞ ፓራቦላን ሁለት ቦታ እንደዚህ የሚከፍልልን ነው ማለት ነው። ስለዚህ እንዲህ በኤክስ አክሲስ በአምስት ላይ አቋርጦ እንደዚህ ፓራቦላ ሰርቶ ይሄዳል ብለን መመለስ እንችላለን። ስለዚህ በዚህ መልኩ መስራት ትችላላችሁ ማለት ነው። ቀጥለን የምናየው ኔክስት ታይም የምናየው በዚሁ አይነት ግራፍ ሆኖ ምን የሆነ ነው? ዋይ ኢዝ ኢኳል ቱ የሊዲንግ ኮፊሸንቱ የሊዲንግ ኮፊሸንቱ ኔጌቲቭ ሲሆን ማለት ነው። ለምሳሌ ኔጌቲቭ ኤክስ ስኩዌር ፕላስ ቱ ኤክስ ፕላስ ስሪ በዚህ አይነት የተሰጠን ይሄ ማለት ምንድን ነው? ኔጌቲቭ ኤ ኤክስ ስኩዌር ፕላስ ቢ ኤክስ ፕላስ ሲ ወይም ኤም ማለት እንችላለን። ይህንን ግራፍ ኔክስት ታይም እናያለን። ቻናሉን ሳብስክራይብ አድርጋችሁ ጠብቁኝ። መልካም ጊዜ።